የባሳፕቱብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ያለሁላችሁ እግዚአብሔር ይመስገን ነው። እንግዲህ ትላንትና በቃል በገባሁላችሁ መሰረት ማለትም ቻናሌን ሞኔታይዝ በሆነበት ጊዜ እንዴት አድርጌ ቻናሌን አስተካክየው ለሞኔታይዜሽን ብቁ እንዴት እንዳደረኩት ማለትም ሪዝ ኮንቴንት ተጠቅሜ ነበር ዩቲዩብ ሁለት ጊዜ ነው ሶስት ጊዜ ያህል ቻናሌን መልሶብኝ ነበር ማለት ነው ሪዝ ኮንቴንት እያለ ከአንድ ወር በኋላ መልስ እያለ እንግዲህ እንደዛ አስቸግሮኝ ነበር ማለት ነው ነገር ግን ከዛ በኋላ ያ አስተካክዬ ቻናሌን ሞኔታይዝ ሆኖልኛል ማለት ነው ያው ማስታወቂያ እንዳያችሁበት ሚሚ ቪዲዮ ሲጀምር ኦ ከዚህ በኋላ ማስታወቂያ ልታዩት ትችላላችሁ ለማረጋገጫ ያህል ማለት ነው እና እንዴት አድርጌ ሞኔታይዝ እንዴት እንዳስደረኩት አሁን ሙሉን ማብራሪያ ሴታፕ ስቴፑን ሙሉ በቃ አሳያችኋለሁ ማለት ነው ቆይታችሁ ከኔ ጋር ይሁን እሺ እንግዲህ ለመጀመሪያ ጊዜ ምንድነው የምናረገው ቻናላችንን ለማስተካከል ያህል ቻናል አርት ነው እንግዲህ ከዚህ በፊትም ተናግሬያለሁ ቻናል አርት አርታችሁን ማስተካከል አለባችሁ የግድ እንደዚህ ብራንድ ምናምን አርጉ ያልኳችሁ ሳይሆን ያ ብራንድ አርጉት ቻናላችሁን ማሳመስ ምናምን ያልኩት ለሰው ነው በቃ እይታ ለመሳብ ነው ነገር ግን ለሞኔታይዜሽን ቻናላችሁ ላይ ለምሳሌ ስለምታስተምሩት ነገር ቻናላችሁ ላይ ስለምትለቁት ነገር ቻናላችሁ ላይ ቻናል አርታችሁ ላይ ማለት ነው መጻፍ አለባችሁ ማለት ነው ለምሳሌ እኔ አሁን ዩቲዩብ ቱቶሪያልን አስተምራለሁ ኮርሶችን ስለሆነ ዩቲዩብ ቱቶሪያል ብያለሁ በቃ የምለቃቸው አንዴ ስለ አኒሜሽን ለቃለሁ ኮምፒውተር ስኪል አለ ሜክ ማኒ ኦንላይን እነዚህ ነገሮች ስለማስተምር እዚህ ጋር ጽፌዋለሁ ማለት ነው ከዛም በኋላ በቃ እነዚህን ከጻፋችሁ በኋላ ደግሞ ሊንካችሁ ምናምን ነገር ታስገባላችሁ ይሄ ግዴታ አይደለም ይሄ ሊንካችሁ ምናምን ለማስገባት ግዴታ አይደለም ነገር ግን ቻናል አርታችሁንና ቻናላችሁ ላይ ስለምትለቁት ነገር እዚህ ጋር ማብራሪያ መጻፍ አለባችሁ ማለት ነው በዲስት አርጋችሁ ሌላው ደግሞ ሁለተኛው ምንድነው የምታረጉት ፕሮፋይል ነው ፕሮፋይላችሁ መቀየር አሁን ለምሳሌ የኔ ሞኔታይዜሽን በፊት የነበረው ፕሮፋይል ፒክቸሩ ምንድነው የአኒሜሽን ነው በፊቴም በአኒሜሽን አርጌ ነበረ ነገር ግን አሁን አጥፍቼው ያንን የራሴን ትክክለኛ ፎቶን አስገብቻለሁ ማለት ነው አያችሁ ተምናይል ትቀይራላችሁ አንደኛ ስቴፕ ሁለተኛው ደግሞ ምንድነው ትቀይራላችሁ ፕሮፋይላችሁ ማለት ነው ሶስተኛው ደግሞ ምንድነው አባውት አባውታችሁ ማስተካከል አለባችሁ ለምሳሌ ሆም ቪዲዮ ፕሌሊስት ኮሚኒቲ ምናምን ብሎ ከተዘረዘረው ውስጥ አባውት የሚለውን ትነኩታላችሁ ማለት ነው ልክ አባውት እንደነካችሁ በኋላ እዚህ ጋር ማስተካከል አለባችሁ ማለት ነው ዲስክሪፕሽናችሁ አሁን ለምሳሌ እኔ ምን ለቀው ስለ እንደዚህ ስማችሁን ትጽፋላችሁ መጀመሪያ ላይ አሁን ለምሳሌ እኔ ምን አልኩት ማይ ኔም ኢዝ ባስሊሊ ሳም ፍሮም አዲስ አበባ ኢትዮጵያ ምናምን በቃ እንደዚህ ትላላችሁ ከዛም በኋላ ኢን ዚስ ቻናል ለርን ሃው ቱ ፕሮሞት ኦንላይን ቪዲዮ በቃ ስለ ቻናላችሁ እኔ አሁን ለምሳሌ ነው የምነግራችሁ እንደዚህ እንደዚህ አስተምራለሁ እንደዚህ እንደዚህ ነገር ትሉና ተገልጻላችሁ ማለት ነው በቃ ቻናላችሁ ላይ ስለምትለቁስ ነገር ለሰዎች የምታደርሷቸው ነገሮች ምናምን ነገር እንደዚህ ነገር ታስተምራላችሁ ማለት ነው ከዛም በኋላ ያው ሊንክ ምናምን ካላችሁ እንደዚህ ማድረግ ትችላላችሁ ፎሎ ሚ ምናምን አርጋችሁ ማድረግ ትችላላችሁ ይሄኛ ግዴታ አይደለም ግዴታ ብቻ እናንተ ቻናላችሁን እዚህ ጋር ዲስክራይብ ስለ ቻናላችሁ ዲስክራይብ ማድረግ ትችላላችሁ ማለት ነው ልክ ቻናል አርታችሁ ላይ እንዳረጋችሁት ከዛም በኋላ ሶስተኛው ደግሞ ምንድነው ታይትል እና ዲስክሪፕሽን ታይትላችሁን እና ዲስክሪፕሽን በቃ መወዛገብ የለበትም ማለት ነው መወዛገብ የለበትም ማለት ምንድነው አሁን ፎር ኤግዛምፕል ሰዎች ለመሳብላችሁ ቻናል ተብናይሉን ይሄ ፎቶ ማለት ነው ተብናይሉ ምን ማድረግ ነው የፊልም ታረጉትና ልክ ሰዎች ሲገቡ ግን ስለሌላ ነገር የሚያወራ ከሆነ ሁለት አይዲያ ማለት ነው ተብናይሉ ሌላ ውስጥ ሲገቡ ደግሞ ሌላ አይነት ከሆነ ዩቲዩብ አሁን ይመልስባችኋል አሁንም ማለት ነው ሶ እናንተ ማድረግ ያለባችሁ ምንድነው ልክ አሁን ለምሳሌ ቪዲዮ ልከፈተው አንድ ጊዜ ልክ እዚህ ጋር ልክ ቪዲዮ እንዲከፈትኩ በኋላ አያችሁ እዚህ ጋር ስለ ታይትሉን ታስገባላችሁ ቪዲዮአችሁን ታይትል ማለት ነው ሁሉንም የሰራችኋቸውን ቪዲዮዎች እንዳለ ቼክ ማድረግ አለባችሁ ወደ ኋላ ተመልሳችሁ ታይትሉን ታስገባላችሁ ማለት ነው ታይትሉን በቃ ስለ ቪዲዮ የሚሆን ታይትል ታስገባላችሁ ከዛም በኋላ ደግሞ ዲስክሪፕሽናችሁን ደግሞ ታስገባላችሁ ጽፋላችሁ ማለት ነው ስለዚህ ቪዲዮ የሚያብራራ እንደዚህ እንደዚህ አይነት ነው ቪዲዮ ምናምን ነገር ትሉና ታስገባላችሁ ሙሉ ማለት ነው ፎር ኤግዛምፕል እዚህ ጋር ሮማን ጻፍኩኝ ወደ ኋላ ሄጄ ያለፉ ቪዲዮዎችን እንዳለ ገፍታችሁ ማየት ትችላላችሁ በእንግሊዘኛ እንዳለ ነው በቃ ያብራራሁት ማለት ነው ለምሳሌ አሁን በአምስት ወር ውስጥ ምናምን የሚለውን እስቲ እንከፈተውና እንየው አሁን ለምሳሌ እዚህ ጋር የታችሁታል የግዴታ ስማችሁ ማይ ኔም ኢዝ ምናምን ማለት የለባችሁም ግን ጀስት እኔ ሴፍ እንዲሆን ብቻ ስለፈለኩት ነው ማለት ነው የተሟዳ እንዲሆን ስለፈለኩት ነው እዚህ ጋር ታብራራላችሁ ማለት ነው ስለዚህ ቪዲዮ እዚህ ጋር ታብራራላችሁ አሁን ለምሳሌ እዚህ ጋር አራት ስቴፖች ምናምን ነገር ያሉትን እንግዲህ ቪዲዮ ላይ ያሉትን እዚህ ጋር ባጭሩ አብራርቻለሁ ማለት ነው እንደዚህ ታረጋላችሁ ማለት ነው ታይትልና ዲስክሪፕሽን ማለት ነው ሌላው ደግሞ
ፊታችሁ ማሳየት አለባችሁ ለምሳሌ ብዙ አይነት ቪዲዮ ሰርታችሁ ሊሆን ይችላል እኔ የተጠቀምኩት ቴክኒክ ልንገራችሁ አሁን ለምሳሌ መጀመሪያ ቪዲዮ ላይ ስንሄድ ያው መጀመሪያ ላይ ሲሄድ ኢንትሮዲዩስ ቱዴይ አይ አም ኢንትሮዲዩሲንግ ማይሰልፍ ቱ ዘ ፐብሊክ የሚል አጭር ቪዲዮ ነበር እንግዲህ ታይትልም አልነበረም ስለሌላ ነበር የሚያወራው ግን እኔ ዝም ብዬ ኢንትሮዲዩስ አደረኩኝ ማለት ነው ታይትልም ሰጠሁት እንደገና ዲስክሪፕሽን ሰጠኋቸው ማለት ነው ከዛም በኋላ እንግዲህ ይሄኛው ምን ሆነልኛል ማለት ነው ፊቴን አሳይቻለሁ ለህዝብ አሳይቻለሁ ማለት ነው እንግዲህ ማሰብ ያላችሁ ይሄን ነው ማለት ነው ሁለተኛው ደግሞ ልክ እዚህ ጋር ደግሞ መጨረሻ ላይ ደግሞ እንደገና ሆኖ ፊቴን አሳይቻለሁ ገብታችኋል ለህዝቡ ለዚህ ለተመልካቾች ህዝቤን አሳይቻለሁ ስለሆነ ፊቴ ታይቷል ማለት ነው ሌላው ግን ምንድነው እዚህ ጋር ላይቭ ስትሪም አለ ላይቭ ስትሪም የገባው ቃል ዝም ነው ድምጽ የለው ባዶ ላይቭ ስትሪም ነው ማለት ነው እስቲ እንፈልገው ኦ ሶሪ እንትን ብየዋለሁ ሃይድ አድርጌዋለሁ ላይቭ ስትሪሙ ማለት ነው ምክንያቱም ስለማያስፈልግ ላይቭ ስትሪሙ ለዎች ታይም ነበር የፈለኩት ስለሆነ አሁን አያስፈልገኝም ሃይድ አድርጌዋለሁ ማለት ነው ግን እናንተ ላይቭ ስትሪም እንኳን ድምጽ ያለው እንኳን ቢሆን ችግር የለውም እኔ በተፈርቼ ነበር ምናልባት ድምጽ ያለው ላይቭ ስትሪም ለቅቄ እና ፊቴንም በዛ ላይቭ ስትሪም ላይ አላሳየው ነበር የአምስት ሰዓትና የአንድ ሰዓት ላይቭ ስትሪም ነበረ ግን ምንድን ነበር ድምጽም የለውም ፊቴንም አላሳየው ነበርና ምናልባት ተመለሰብኝ ብዬ ነበረ ግን ዩቲዩብ አልመለሰውም ማለት ነው ስለሆነ ይቻላል ማለት ነው ብዙ ሰዎች ፊታችሁን ካላሳያችሁ ላይቭ ስትሪም ላይ ዩቲዩብ ይመልስባችኋል አይቀበልም እናም ነገር እየተባለ ስለሚባል እንግዲህ ስካውን ስካሎ ነገር ማለት ነው ያው የኔ ቻናል ተቀብሎታል ምክንያቱም ሞር ዋች ታይም ያለው ላይቭ ስትሪም ላይ ነው አሁን ለምሳሌ በአምስት ሰዓትና የአንድ ሰዓት ላይቭ ስትሪም ገብቼ ነበር ከሁለቱ አንድ ላይ 1000 ነበረ እንግዲህ ምንም አላለኝም ማለት ነው እንግዲህ ዩቲዩብ እናንተን ቻናላችሁን ሲገመግም ምንድነው የሚያደርገው መጀመሪያ ከፍተኛ የሆነውን ሰዓት ነው የሚያየው ከፍተኛ የሆነውን ሰዓት ያያል ማለት ነው አሁን ለምሳሌ ላይቭ ስትሪም ሊሆን ይችላል ኦር የለቀቃችኋቸው ኖርማል አጫጭር ቪዲዮ ቢሆን ብቻ እዛ ቪዲዮዎች ላይ ሰዎች በጣም ታዩዋቸው እይታ ሰዓቱ ነው ቪውን አላልኳቸው እይታ ሰዓቱ ከበዛ ይገመግማል ያ ቪዲዮ ምናምን ነገር ነው የሰው ይሆን የሰውን አምጥታችሁ በራሳችሁ አፕሎድ ማድረጋችሁን ይገመግማል ማለት ነው ስለሆነ እናንተ በዚህ እንደናግራችሁ ፈልገው የሰውን ቪዲዮ በራሳችሁ ላይ ፕሊስ ምንም ነገር ለምሳሌ 1 ሚሊዮን ይታየ እንትንም ሊሆን ይችላል ቪዲዮ ሊኖራችሁ ይችላል በቃ ደልቱ ታጥፉት እኔም እንደዚህ ነበር በጣም ብዙ ቪው የደረሰው ፊልም ነበር እሱን አጠፈውት ማለት ነው ከዛም በኋላ የራሴን እየለቀኩኝ ያው ዛሬ ሞኔታይዝ ሆኖልኛል ማለት ነው እንግዲህ የዛሬ መልእክቴ ይሄንን ይመስላል እንግዲህ ቻናሌን እንደዚህ ነው ሞኔታይዝ ያደረኩት ማለት ነው እንግዲህ የነገርኳችሁ አምስቱን ስቴፕ መከተል አለባችሁ ማለት ነው ሪቫይዝ ለማድረግ ያከን አንደኛው ቻናል አርታችሁን ማስተካከል አለባችሁ ሁለተኛው ፕሮፋይላችሁን ማስተካከል አለባችሁ ሶስተኛው ደግሞ አባውት ላይ ሄዳችሁ አባውታችሁን ማስተካከል አለባችሁ አባውት ለማስተካከል ካስተማይዝ ላይ ገብታችሁ ነው የምታስተካክሉት እንዲሁም ደግሞ ዲስክሪፕሽናችሁ ማስተካከል አለባችሁ ማለት ነው ታይትልና ዲስክሪፕሽናችሁ የሁሉንም ቪዲዮአችሁን ምን ምንድነው የሚያወራው ያላችሁ የቪዲዮ የሚያወሩትን እንግዲህ በእንግሊዘኛ ብታረጉት አሪፍ ነው ታይና ዲስክሪፕሽኑ ቶሎ በቃ ቲሙ የሚገመግመው ያ የናንተን በቃ የናንተ ቪዲዮ የደረሰው ያ ሰው የዩቲዩብ ካምፓኒ ውስጥ የሚሰራው ያ ቲም የናንተን ቪዲዮ በሚገመግም ጊዜ በእንግሊዘኛ ስለሆነ በቃ ቶሎ ይረዳዋል ማለት ነው የናንተን ቪዲዮ ከዛም በኋላ አፕሩቭ ያደርግላችኋል ማለት ነው እንግዲህ አምስተኛው ምንድነው ፊታችሁን ማሳየት አለባችሁ አይ ዶንት ኖ አንዳንድ ጊዜ ቶሎ ፊታችሁን እንኳን ሳታሳዩ ሊቀበሏችሁ ይችላል ግን ሞር እንደ ብዙ ማለት ነው እንደ ብዙ ሰዎች ቻናል አፕሩቭ እንደሆነላችሁ ሰዎች እይታ ከሆነ እኔ ምነግራችሁ ፊታችሁን ብታሳዩ መልካም ነው ላለው ለምሳሌ አከን እንዴ ነው ፊታችንን ማሳየት የምችለው እስካሁን አላሳየንም ግን ከዚህ በኋላ ያሉትን ቪዲዮዎች እንደልተን ነው ፊታችንን እናሳየው እንዳዲስ ካላችሁ አይደለም ያ በፊት ያለፉ ቪዲዮአችሁ እንደዛው ተቀምጠው ሪአፕላይ ከማረጋችሁ በፊት እንዳ ዝም ብላችሁ በላዩ ላይ ቪዲዮ መስራት ምን አይነት ቪዲዮ ነው መስራት ፊታችሁን የሚያሳይ በቃ እናንተ መሆናችሁን የሚያሳይ ምክንያቱም ዩቲዩብ እናንተ ናችሁ አትሆኑ በምን ሊያውቅ ይችላል ማለት ነው ስለሆነ ራሳችሁን የሚያሳይ ቪዲዮ መስራት አለባችሁ ማለት ነው አይ ሆፕ ይሄ ቪዲዮ ምን እንደጠቀማችሁ ባላቀም ብቻ ለተወሰናችሁ ሰዎች እንኳን ሊጠቅማችሁ ይችላል ማለት ነው ከወደዳችሁ ፕሊስ ሁላችሁም ላይክ ያረጋችሁት ለሰዎች ደግሞ እንዲደርስ ቀንነት ካለ ሼር ብታረጉ መልካም ነው ላለኝ እኔ አብራችሁ የነበርኩት ባስሌኒ በቀጣይ ቪዲዮ ደግሞ በሌላ ርዕስ እስከምንገናኝ ሰላም ሁሉ ለእናንተ ይሁን ቻው